እሺ ውድ አድማጮቻችን በየሳምንቱ ለእናንተ ማቀርብላችሁና ማቀርብላችሁ ዞርብኛል ወይም ዞርባችኋል ፕሮግራም ነው። በዚህ ፕሮግራም ላይ ማንኛውም የተመልካች እናንተ ውድ ተመልካች አስተያየት ባለማቀባል የኛ ጋዜጠኞች ሐሳብ ብቻ በማቅረብ የምትወዱት ፕሮግራም ነው። እንግዲህ በዚህ ፕሮግራም ላይ ብዙ እንግዳዎች በእናንተ ስምህት ፍቃድ አቅርቡ ስትል ባለማቅረብ አታቅርቡ ባላችሁን ደግሞ በማቅረብ የእናንተ ፍላጎት ምናሟላባት ቴሌቪዥናችን ነው። እንግዲህ ቴሌቪዥኑ ስም ዞሮብኛል ወይም ዞርባችኋል ነው። እንግዲህ ዛሬ እንግዳችን ለየት ያለ ነው። እንግዲህ አለማችን ላይ ህዝቡን ቆልፎ በጣም በጣም ከጠቅላይ እንትናችን በላይ ቆልፎ የያዘው ኤችአይቪ ነው። እንግዲህ ኤችአይቪ የሱ ቀን ነው። እንግዲህ ብዙዎቻችን ኤችአይቪ ቀን ሲባል ቀኗን ብቻ ነው እንግዲህ ለአበል እንድትመች ሳብሳብ ብለው ህዝቡ ግን የት እንዳለ እሱ ያውቃል። እንነጋገራለን እና ኤችአይቪ ቀን አክብሩ ብሎ እዚህ ስቱዲዮ ድረስ መጥቷል። እንግዲህ በጣም ጉዙፍ ነው፣ ህዝቡን ያማክራል፣ እሱ ይገነባል። አቶ ኤችአይቪ ናግባይስ በዚህ ችግርተኛ ማለት ነው። ሬሊ ያስ ማም ኮርኮንስ በጣም እንስማ ማም ኮርኮንስ ያ ማም ኮርኮንስ ያስ እና ላተ ነው ያለው ህዝቡ ግባቱ ደህነት ነው ግባተ። አዎ እነሱ እዛ በደህነት አንተ አንተ ተገነባለ ሶሳይ ነው በሶሶ ላይ ያዳል ለአንተ ማለት አንተ ነህ እነሱ ላይ ኢንቨስተርም ታርጋ። አዎ ብዙ ጊዜ እንግዲህ በዚህ ቆይቻለሁ። ኦኬ ብዙ ዘመናትና አመታቶችን አስቆጥሬያለሁ። አዎ እንግዲህ ተለያየ ሚዲያዎቹንም የሚገባቸውን ሰጥቻቸው ዝም አስብያቸዋለሁ። ኦኬ ቴሌቪዥን ላይ ህዝቡ ግንዛቤ እንዳይኖረው እዛው እንድፋጁ ኦኬ ህዝቡ ግንዛቤ እንዳይደርስ ኦኬ ባታረግ ጋርማል እንደ እናታት ሙት ወይ ነስነት እሸት። እንግዲህ ምስጋና ማድረግ ነው እንግዲህ ለአንተ ግባት ያረጉ እንድቀን ነው ያን ቀን ያስመልከተ ነው ወይ እሺ። እንግዲህ አቶ ቻበርስ እንግዲህ ዝድረስ ብዙ ነገር ብለዋል። እርሶ እንደገናቦ እንግዲህ ጮማ እንደማስሎ ላባ እንደ ቅበ እንደፋሰስ ቅበ እንደማስሎ ያረጋል አስተዋጽኦ ያረጋቸው ብዙ አሉ። እና እነዚህ ሰዎች አስመስግናለሁ ብለሽ ነው ብላሽ እና እንግዲህ እነሱ ይምጡና ብዙ የምናወራው ነገር ያለ ደስ ይለኛል። በጣም ደስ ማች እንደምትፈናቀሉ ባላቅም እንደናወራለን። እሺ እንግዲህ ለእርሶ በጣም አስተዋጽኦ ያረጉት አቶ ደህነት ባኮትን ወደ ማድረክ ተደህነት እንግዲህ ካንደና መጣሽ ቁጭ በይ። ኤችአይቪ ግባት ቁጭ በይ አረፍ በይ። እንግዲህ ለሎም ያሉ አክቲቪስት ደትናስ እጅ ዘርግ ቁጭ በይ። እንግዲህ ሌላ ደግሞ አንድ እርሶ እንድንዳምሮ ያደረገው ዘራይነት ያለ አለ። በጣም ይዘራል። ይቅርታ ቃስባል ሱማ አለ እኮ አለ። ሱሳይና ሱሳኛ አቶ ሱሳይና እስቲ ሱሳይና እስቲ ግባ። ራሷም የሚመስለው ሱሳይና እኮ እና እንግዲህ ክብራትና ክብራን እንደ አድማጮቻችን እንግዲህ ይሄ እንዳልኳችሁ ዞሮብኛል ወይም ዞሮባችኋል ፕሮግራም ነው። የእናንተ አስተያየት አንቀበልም፣ ምክንያቱም የእኛ አስተያየት ብቻ ነው እናንተ የምትወስዱት። እናንተ እንደምትወዱት ይህን ቻናል እናውቃለን። ዛሬ ደግሞ የዓለም የኤችአይቪ ቀን አስመልክቶ ዋናው ኤችአይቪ እግሬ አውጥቶ ስቱዲዮ ድረስ አታውን ተከምሮ እዚህ መጥቷል። እንግዲህ ሊያመሳግን ነው የእሱ ግባታዎቹ ለእሱ ምሰሩ ቀን ማታ ሳይለፉ ጉልበታቸው ሳይላግሙ ሳይጋግሙ ምሰሩ አሉ። ከእነሱ ጋር ቆይታ እናደርጋለን። ስመታችሁ እንደምረባሽ ያውቃል ነው አይዛችሁ። እሺ ስታቶ ኤችአይቪ እንደው ለእርሶ እነዚህ ግባት ሲያረቁ እርሶ ምን ያስባው ነው? ምን ያቅዳው ነው? ምን ያሰሩ ነው? ምን ያቃሉ? ምንድን ነው? እሺ በእርግጥ እንግዲህ ወልዌል ስሜታዊ ያቱን አክቲቪስት በጣም በዚህ በአሁን ባለው ጊዜ በጣም ትልቅ ከጎን የሆነ ዘሮችን እያፈናቀለ እያበጣበጠ ሰው እንዳይግባባ ከቋንቋ ወደ ቋንቋ እያሸጋገረ አካባቢ ሰፈሬ ብሔሬ እያለ ብዙ እያስነሳልኝ እንተንም ታስነሳ ስራ ዛበሬ ያንሳ
ለሱን ለቻገረስ ስመት ያጣምጣ እሺ አው እንግዲህ አንድሪው ያው ዛሬ የምስጋና ቀን እንደመሆኑ መጠን አው ነው በማስተማመት ህዝብ ፈጃን በቀጣይ እንግዲህ ሱሰኝነትን በጣም በትልቁ ያያዘልኝ ሱሰኝነትን ያበረታታ ያለ ያሰራጫ ያለ በተለይ ወጣቶቹ ጋር በደንብ እንዲጋባ እንዲዳረስ በሙዚቃ መልክ በተለያየ ነገር በጥሩ ጥሩ ግባቶችን አዳዲስ ነገር ከሀገር ውስጥም እንዲሁም ከሀገር ውጭዎችም ቅዱስ ጋር በልገነ ለካውጭ መጣ ባሽታ ያለ አሁን ምንድነው ቶሎና ቫይረስ እንዳለው ረስበኩል አይደል በጣም ያበር ያጣል አስተርዘይ ቆይ ነ ቻይበር ሳልተ ምን አስባል ሃ ኖ ኖ ኖ እንደዚህ ሳይ እንደዚህ እንተ ብቻው ገና ታውስ መጥስ ቀጥ ወይ ካሜራ ላይ ቁራት አድማጮቻችን ይቀርታስ መጥ ያታስመሉ እሽና እሽ ጥሩ ነው ሐሳቦት ዘው ያዙና ቁጭ ባሉ እንደ አክቲቪስት ቻይበርስ እንደው እንደምሰራስ ደርሰናል አላ እሽ ቆ ምን እንደው ምንድነው ግባት ያንተ ምን አስነስተው ነው ለሱ እንደዚህ የምትሰራው አንተ ኦኬ እሄ እንደምታውት እሄ እንደምታውት እሄ እንደምታውል ማይቻለኩ በእናት ቀስ በል አትጩ እና ምንድነው እሄ እንደምታውት እንትን አክቲቪስት ነው ነው አሁን ያዝና ቁጭ በል አፉ ይዛለ ነው ማዘም አይቻለ ባፍ ተላልፋል እንደሞ እሺ ቀጥል ያው እና እቸው ነው ግብዳው ነው እንዲያደግና እንደዚህ እንደ እንደ ወፍር ያደረኩት እኔ ነኝ እንዴት ነው እንዴት እንዴት ማለት ያድርግ ነው እሺ ኢማጂን እሄ ሰው መጀመሪያ እንደዚህ አይነት ሰው አልነበረም ሴት ከናቱ ማጥን ሲወጣ ሲያስጠላ ቆሻሻ እዚህ ላይብረሪ ከባ እንደ ከዛ ነው እሄ ነገር የመጣው ይሄን ነገር ከጀምር ነው ቃርጻ ላይ ነኝ ካርሜላ ፍትሽን ደቅነሽ ክብራት አድማጭ ስራት ካሜራ ለቀጥ ኦል ብላይ ነኝ ህዝቡ ላይ ነኝ ማለት ወነ እንዴት ነው የሚወራው እሺ ለነገር ተናበረ አብረስ እሺ እና እሄ አበረታትቼ እዚህ ቦታ ያደረስኩት ነኝ በብዙ ነገር እየደጋፍኩ እሱ ለሌላ ቦታ ለርስል ማልሸ እን እንዲጠናከር በዚህ ላይ ሰው ባይል እንደዚህና ሰው የተለየ ስመት ውስጥ አርጎ የራስ ግሩፕ እንድመሰርት ያርኩት እነነ ግራክት ውስጥ ለቻበርስ ብዙ አስተዋጽኦ አርጓል በጣም በማፈናቀሉ በማፈናቀል ወንድሙ ጋር እንድባላ ያ አለ ኦኬ ማርጋም ትስራ በማሰራት አብቱን የራስ ወገን የራስ ዘር በመጎዳት ስዘብር ዋጋ ይሰጥልኩ ቅርብ ነው ዋጋ ቅርብ ነው እናታት ሙት እሺ እንግዲህ ለቻበርስ አክቲቪስት እንግዲህ አክቲቪስት እንዳለው ክብራትና ክብራ የሰማችሁ ነው እናንተም ታዘበሽኝ እኛም ተዛብተባሻለሁ መታል ሞላም እሺ እንግዲህ ብዙ ነው ዛሬ አቶ ደህነት ለቻቢ አቶ ቻበርስ እንግዲህ ዛሬ ምዝጋና ፕሮግራም ነው ህዝቡ ጨርሳችሁ ህዝቡ ለቁጭ ብላችሁ ተመሰጋገኑ ነው አዎ ተቁጭ ብላችሁ እሺ ደህነት እንዴት ነው ምን አመሳሳሽ እንደው እኮ ቃናነት ነው በዚህ ግዜ እንደዚህ ቃና አስተሳሰብ ያለለም ደሞ ተናቀን ቀለሽ እንግላደሽ እናቀና እስቲ ስለ እንትን ለኤችአይቪ ምን አመሳሳሽ እንጂ ያው አቶ ኤችአይቪ ኤድስ ላረኩላ አስተዋጽኦ ሳትረሳ ለምስጋና ስለቀረብከኝ ያው እኔም አመሰግናለሁ አቶ ኤችአይቪ ኤድስ ብዙ አስተዋጽኦን ያደርግልታለሁ ሀፍታሞች ቤት ሲገነቡ እኔ ግን በሰዎች ደም እሱን እንዲወፍር ያደረኩት እኔ ነኝ በእኔ ምክንያት አንድ የበልቶ ማደር ያቀጣ ኩራት ተበልካች አያቸው ሰራች ቸሰራ ያቸው አንሽ ያው አንድ የበልቶ ማደር ያቀታቸውን ሁሉ ከሹደርዳሪ ይሄ ምንድነው ደሞ ሱካር ማሜ ሱካር ዳር እነሱ እንደዛ ያደረኩት እኔ ነኝ ወጣቱ ሆኖ ብሎ ድህነት መንፈሶች ነሽ እኔ ሄውሎ እንትን አርግቼ እነሱም ደግፈ እኔ ነኝ ዋናው አክቲቪስት አዎ በዋናነት እየሰራ እሺ አቶ ደህነት እንግዲህ ክብራትና ክብራን ተመልካቾቻችን እንግዲህ ዞሮብኛል ቻናል ነው እናንተ ምትፈልጉት ሰውና ቀርበም እኛም እናርገው ፕሮግራም እናቀርበው ያለላችሁ በቃ ያከበረ ነው ስቱዲዮ ድረስ ይታያችሁ እግር አጥሎ ኤችአይቪስ መጥቶ ከኛ ጋር ተያየ ነው እንግዲህ ህዝብ ይወት እንዳለ ሁሉም የመንግስት ማስራን ሁሉም የሥራ ድርሻ አካላት ምን እንደምሰሩ እሱ በጋራ የምናወራው ጉዳይ ይሆናል እንግዲህ እሺ ሶሳይ ነው አቶ ሶሳይ ነው ለቻቢያርስ እንግዲህ ምስጋና ፕሮግራም ነው እንኳን ደህና መጣ እንኳን ደህና ቆየኝ አመሰግናለሁ አፍ እንዳለው ሰው
አንተም ባሶስ አዳምዘዝ እንደዛም ታረጋው አንተም ቀን ተጠብቅ አርግ እኔ ግን አንዳንድ ጋጣመል ጠይቀ እንደው እስቲ በዚህ ስራ ውስጥ ከተስማራ ቃን ጀምሮ እንደው ምን አይነት ጋጣመል ማድረሳው ጋጣመኛ አለ በጣም አሁን ደስ የሚል ጋጣመኝ ምንድነው ከዚህም በፊት ያው ተቀናቃኝ ብዙ ተቀናቃኞች ነበሩ ምን አይነቶች ለምሳሌ ይሄ ነገር እንዳይስፋፋ እንዳያድግ ወደ ትልቅ ደረጃ እንዳይደርስ ኦኬ ከኢትዮጵያ አልፎ ወደ ተለያየ ሀገራት እንዳይደርስ በጣም ተጽዕኖ ነበረብን ከዚህም በፊት ማን ነው ተጽዕኖ የሚያረጋው በጣም አሁን ተለይ ሶሻል ሚዲያው እንደገና ደግሞ በተለያየ በመንግስት በኩል በሚዲያ ላይ በቴሌቪዥንም ላይ በተለያየ ስብሰባዎች በሚካሄዱበት ላይ ብዙ ተጽዕኖ ነበር አለ ኦኬ አሁን ግን የትኛውም ስብሰባ ቆሟል አክቲቪስቶቹም በጣም እንግዲህ ትልቅ ስራ እየሰሩልን ነው ሱሰኞቹም በጣም ከመጠን በላይ ጋዜጠኞቹ አንተ ተባብራል ማለት እኮ ታላይ በጣም ሜዳው ተቆጣጥራል ድራላ አላም እንዳይዛጋብ በዚህ ሰበብ በአባል በማሻፈር እንድነው ግዚኦ ሲመጣው ቦታውን አገኘውትና አሁን ነው እኔ ነኝ እየተቆጣጣርኩ ያለሁት በዋናነት እኔ ነኝ የምራለሁትና ይሄ አሁን ጥሩ ገጠመኝ ጥሩ ቆንጆ ጊዜ ነው አንተም አታስብ አንተም ተመጣጣለህ ወደ ስራት ያለ ስራት ስነተሽ ይዘህ እኔ ለአባልና ለእንትን ምዘባዳ ሳቁ ሳቁ እኔ ለሳቁ እናንተ ሳቁ ምክንያቱም ብሪያላችሁ እኔ ጋዜጠነት መዋለ ከተመረቁ ቀን ጀምሬ ምክንያቱም ሜዳ ተቆጣጠርክ እንዳለፋለሁ እቺ ማጋጠና ግንቸ ነው አንተ ያመሰግናለሁ ይሄ ሜዳ ተቆጣጠርኩ አድላም ግን የቀናት ይመስል ባለ የዛሬ ጋዜጠኛ ቀናት ያለም ባከ ምንድነው ቀናው ሁላችሁም ንንገራችሁ ሁላችሁም ብትሆኑ አክቲቪስት ብትሆኑ ማጣቀብ ነገር ራስ ወገን ነው ህዝቡ አድላም ምን ፕሌታይስ ማለ አድላም ምን መስል ስራት ያርገ እኔ ስለ ወገነኝነት ምንም ማግበኝ ነገር የለም እሱስ አንተ ማዘጋነ አንተ እኔ ምርጥ እኔ ሁሉም ዘጋ ቅልቅልነት እና በዚህ መካከል ወስቅልናት ባለ በያይነት ነው እንዳንተ ቅልቅል ነው ኮርነስ ታክሽ ስራ ያርገዘ ወዲያት ያጀ አንድ ወረ አውራር ምትል ከሆነ ዋ በኋላ ከነጋ ያለ ነገር ብታቆም ይሻላል አንተ በእናት ምንድነው ስማ ምንድነው ወገቡ ምንድነው ብታቆም ይሻላል አንድ ነገር እናታ ትሙት ጋልብጣለሁ እሺ እዩ እኔ ጋልብህ ማሰጠኛ ተቋም ያለች እኔ አክቲቪስት አይደለሁ ምን አንተ ካላዘጋው ምን ነው አካውንት ጎራራ እንዴት ዘጋል ታለ እኔ እሺ ባክ ጎራራ ቀደም ተዘ ቆየ ከዘጋከው እኔ በራሴ ለመቀጣሪ ትረት እንት ጎራራ ከዘጋችሁ ቆያችሁ እናንተ ያላችሁ ናው ድጋሚን ቃል እናት ብላችሁ ተቆጣጥራችሁ ምን ያማል ጥሩ ነው እየተናገረ ያለው ጥሩ ነው በጣም ስማ ቆያል እኔ ለዚህ ሰው ለዚህ ሳልናገር እቺ አጋጣሚ ከደላታችሁ እሄ ቦታ እንድ እንዳታጠፉ ሁላችሁ ምትሆኑ ምትቀርጹ ቆይ ወደ ስራ አ ወደዚህ ብትቀላቀል ቆንጆ ነው ስማ አንድ ነገር ልንገር እንደና ሁን እንደና አክቲቪስቱን እኔ አሁን አልተማርኩም ምንድነው ቆም አክቲቪስቱን ካውዝ ምለና አልተማርኩም ከዛ ሳልማር ማለት ነው ሁለተኛ ክፍል ያለው እንትን ፈርፈስ ወጥቻ በዛ አክቲቪስቱን ያለው ሆንኩ ወርተበተ አዎ ከዛ አክቲቪስት ምለው ስመቱ አንተ አሁን ገብቷል ገብቷል ምንድነው እሺ ከዛ በኋላ ቀሊ ነገር ከሆነ አሜሪካ ይዘውዱ ለኮላተኛክ ብላ ቋርጨ ሄደ ስራት ያርከ ከዛን እዛ ያርከ አሜሪካ ያረሰ ምን አሁን አንተ አሜሪካ ማይረሰው ተመስለን እስቲ ፍቱ ሄደሰ እሽራ ማርከን ፍቱ አሜሪካ ዝም በል በእናትህ ለነገር ቆም ቆይ አልጨረስኩም ስራት ቆይ አልጨረስኩም ውሸቱ አትወብ አትበዙ ምንም ውሸት አይደለም አንተ ከበለክና ወደኝ ነው እና አሜሪካ ተወስዳለ ማች ነው ተሄዳለ አሁን ተሄዳለ አንተ ከኛ ጋር ብቻ ያለው ነገር እንፋጽምና እንጫርስ እንፋጽም አንተም እንደምትባል እንፋጽም ታውቃለህ አታል ለሱ ግባት ልትሆን አንድ ቀረም ትለው እኔ አንድ ቀረው ለሱ ግባት ታረክ በፈፉ ይሄ ነገር ማንድ ነው እሺ በነገራችን አንድ ነገር ያለው ነበር ማንድ ነው በቃ እያ አሰራሩ አይፈቅድም ህግ መንግስቱም አይፈቅድም ማጀመሪያስ ስራት ያርግ እባክህ ስንማር ህግ መንግስት ላይ ያልጻፈ አትደማምጭ አትደማምጭ መጀመሪያ ልንገር አትደማምጭ አትደማምጭ አንተ ተቀመጥክ ቦታ ትንፋሽ ራሱ ይተላለፋል እኮ እቻለ እንዴት ያርግ ተባልፋል ይተላለፋል እንዴት ያርግ መድኃኒት ወስዳለሁ አራሳት ወባለሁ አራሳት ወጣለሁ እነ በዚህ ትዶት ቻውን አራሳት ወጣለሁ መድኃኒቱን ይዘነዋል አሁን ለጊዜው እንዳይሰራ ጫርስ ላደረግ ነው እናንተ ምንም ያለውንም ሰማላለም አንተም ወደ ቀልብ ተመለስ እሺ ሁላችሁም ብትሆኑ ስለዚህ አችም ደህነት የሰበብ ያርጋሽ በአሁን ማብራሰብ አትብቼ
አረ አንተም ወደኛ ተቀላቀለንና ባንድ ላይ ሆነ ትልቅ ተቀላቀለን ወደኛ ተቀላቀል ምትል ምን ሆነ መቀላቀለው እኛ ጋር ሆነ እንስራ እሺ እኔ በቋድራጓት 40 ኬሽ እዛው እንደ ተማቸሽ አቂ እቺ ስማ ከዚህ ማርስ እኮ የኛን እኮ ምትመስለው የኛን ምትመስለው ከዚህ ማርስ አዎ ቁጭ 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 እናት ክብራትና ክብራን አድማጮቻችን እንግዲህ ይሄ ፕሮግራም ደስ እንዳላችሁ እናቃለን ነስ መተማጣጣጣይ አይዲውል እስቦ ፈጡ ምንዳ ተቀጣጥረሽ እናት ወንድምሽ ብርስትላ ሁሉ ተፈጀ ወይ ነው ወይ ነው ስመጣ ቆሶ አጥሪ ያለ ወይ ነስ ወለና ተጥያለ እኔ ለናንተ ጥያለው ምንም ያለ አይደለም አክቲቪስት ነው ሁላችሁም ሜዳ ተቋም ብትሆኑ እሄ ጉዳይ ቃል ጠብቃችሁ ላበላችሁ ስትል መሰረት ላቆሙ ወይ ወይ ነው ታለከ ሌላው ጨርሳል እዚህ ወጣ ያለው ነገር ተሰራለ እ ታው ታው በእናታችሁ ታው ወይ እናታ አልቅሶስ ለቀሰ ወደት ማጥማት ማራች እና አክቲቪስት ነ እንያት ታማ ዳዳ አላለክስም ማን ማን ሆኖን ማስለክሶ እና አክቲቪስት ኮነ ፈላኩ መዝጋት ይችላል መክፈት ይችላል አሁን ዳውላሎ ዘ ብሮ ዳውላሎ ያወጣችሁ እንዳለ አዎ ዳውላሎ